ከአርብ ሰኔ 21 ቀን ጀምሮ ለሶስት ቀናት በአዲስ አበባ ከተማ በተካሄደው ሸነን የተሰኘ የፋሽን ፌስቲቫል ላይ ለመታደም ኢትዮጵያ የገቡት አፍሪካውያን ስመጥር የቀድሞ እግር ኳስ ተጫዋቾች ዛሬ እሁድ ሰኔ 23 ቀን 2016 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ጋር የወዳጅነት ጨዋታ አድርገዋል። ዓለም ከሚያውቃቸው አፍሪካውያን የቀድሞ ከዋክብት መካከል የሆኑት ናይጄሪያውያኑ ንዋንኩ ካኑ፣ ዳንኤላ ሙካቺ እና ታሪቦ ዌስት እንዲሁም ሴኔጋላዊው ሄንሪ ካማራ በወዳጅነት ፓርክ በተካሄደው ጨዋታ ላይ ተሰልፈው ተጫውተዋል። ናይጄሪያዊው ካኑ ለአሜሪካ ድምጽ በሰጠው አስተያየት ምንም እንኳን የአፍሪካ እግር ኳስ ኮንፌዴሬሽን ካፍን ከመሰረቱት ሀገራት አንዷ ብትሆንም በእግር ኳሱ ብዛም የማትታወቀውን የኢትዮጵያን ኳስ ማሳደግ ካስፈለገ ታዳጊዎች ላይ መስራት እንደሚያስፈልግ መክሯል። You have to have a lot of programs especially for the kids for the youth. ብዙ ፕሮግራሞች ሊኖሩአችሁ ይገባል፣ በተለይ የህፃናትና የወጣቶች። ይህን ማድረግ ከተቻለ እንደኛ ያሉ ታላላቅ ኳክብት ተጫዋቾችን መፍጠር ይቻላል። እዚህ ከኋላ ያለውን የመሰሉ ሜዳዎችም ለልጆች ከተሰሩ ለውጥ ይመጣል። የእንግሊዙን አርሰናልን ጨምሮ በተለያዩ ታላላቅ የአውሮፓ ክለቦች የተጫወተው የአጥቂ መስመር ተጫዋቹ ካኑ የእርሱና መሰሎቹ ጉብኝት ለኢትዮጵያውያን ወጣት የእግር ኳስ ተጫዋቾች ስለሚኖረው ትርጉም ሲያስረዳ ዳቪስን ካኑ አደኖ አባደነም በቱዴ አሚን ኢትዮጵያ አዲስ አበባ ስሙን ቢያውቁትም ካኑን በአካል ላላዩት ዛሬ እዚህ ኢትዮጵያ አዲስ አበባ ነው ያለሁት። ስለዚህ እኔን በዚህ ስፍራ መመልከታቸው ወጣቶችን ሊያነሳሳቸው ይችላል። ታሪኬን መናገርም ሊጠቅም የሚችል ነገር ነው። ልጅ ያለው በመንገድ ላይ እየተጫወትኩ ነው ያደግኩት፣ ግን ጠንክሬ እሰራና እለማመድ ነበር። ስለዚህ በስነ ምግባር ታትረው መስዋዕትነት ከፍለው ከሰሩ ወጣቶች የማያሳኩት የለም። ታሪቦ ዌስት ለሁለቱም የጣሊያን ሚላን ክለቦችና ለሌሎችም የአውሮፓ ክለቦች የተጫወተ የተከላካይ ክፍል ተሰላፊ ነው። ከነካኑ ጋር ለሀገሩ ናይጄሪያ ብሔራዊ ቡድንም የተጫወተው ዌስት ስለ ኢትዮጵያ እግር ኳስ አስተያየቱን የሰጠን ሌላው አፍሪካ ካሏት የቀድሞ ታዋቂ ተጫዋቾች አንዱ ነው። To bring the likes of Kanu, Amokachi, myself and Kamara to bring about እንደ ካኑ፣ እንደ አሞካቺ፣ እንደኔና እንደ ካማራ ያሉ ተጫዋቾችን ወደ ኢትዮጵያ ማምጣት የእግር ኳስ መንፈስን እንደማምጣት ነው። ኢትዮጵያ በቅርቡ የአፍሪካ ዋንጫንም የማዘጋጀት እቅድ እንዳላት አውቃለሁ። በኢትዮጵያ የእግር ኳስ ባህልን ለማሳደግ የሚያግዝ ነው። ኢትዮጵያ የአፍሪካን ዋንጫ ማዘጋጀት ብቻ ሳይሆን እንድታነሳውም ምኞቴ ነው። እንግሊዝና ፈረንሳይን ጨምሮ በተለያዩ የአውሮፓ ሊጎች የተጫወተው የሴኔጋሉ ሄንሪ ካማራ ደግሞ ዋናው ጠቃሚ ነገር በህብረትና በአንድነት መስራት ነው። ይህ ከሆነ ኢትዮጵያ በቅርቡ የአፍሪካ ዋንጫን ማንሳት አይሳናትም። በወዳጅነት ፓርክ የተካሄደውን የወዳጅነት ጨዋታ በመሃል ዳኝነት የመራው ኢንተርናሽናል ዳኛ በአምላክ ተሰማ የቀድሞ አፍሪካውያን ታዋቂ ተጫዋቾች ጉብኝት ስለሚኖረው ፋይዳ ተከታዩም ብሏል። እንደነዚህ አይነት የአፍሪካ ከዋክብቶች በተለያዩ የዓለም አቀፍ ውድድሮች የምናውቃቸው እኛም በተለያዩ የአፍሪካ ሀገር ውስጥ ስንሄድ የምናገኛቸው የወንድም የአፍሪካን ሀገራት ሌጀንድ ፕሌየሮች እና ሌላ የባለሙያዎች መገኘት ትልቅ ነው። ይህ ጥሩ ነው ማለት እግር ኳስን በማየት ደረጃ የእኛ ሀገር ያው ስፖርት በጣም ያፈቅራል። ስለዚህ ይመለከታቸው የነበሩ ታላላቅ ሌጀንዶችን ማየት በጣም ትልቅ ነገር ነው። እነሱ የሚሰጡት ተሞክሮ የሚያሳዩት ተሞክሮ እስካሁን ካለንበት ደረጃ ከፍ ሊያደርገን የሚችል ግብዓት ይኖሯል ብዬ ነው የማስበው። ለእንግሊዙ ኤቨርተን እና ለሌሎችም ክለቦች በአጥቂነት የተጫወተው ዳንኤላ ሙካቺ ስለ ኢትዮጵያ ቆይታውና ስለ ወዳጅነት ጨዋታው አውግቶናል። ኢትዮጵያ is the land of origin and the way home. ታውቃለህ ኢትዮጵያ ምድረ ቀደምት ናት። እናም ቤታችን ያለ ነው። የኢትዮጵያውያንን እንግዳ ተቀባይነት ወደ ሀገራችን ይዘን ነው የምንመለሰው። ከጠቅላይ ሚኒስትሩና ከቡድናቸው ጋር ያደረግነው የ20 ደቂቃ ጨዋታም አዝናኝ ነበር። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ቴሌቪዥን በሰጡት አስተያየት በአውሮፓውያኑ 2029 ኢትዮጵያ የአፍሪካ ዋንጫን ለማዘጋጀት ጥያቄ ማቅረቧንና ለዚህም ስኬታማነት ካኑና አሞካቺ በአምባሳደርነት መሰየማቸውን ተናግረዋል። ታዋቂዎቹን ተጫዋቾች ጨምሮ ከተለያዩ የአፍሪካ ሀገራት የመጡት ጎብኚዎች ከጠቅላይ ሚኒስትሩና ከካቢኔያቸው ጋር በመሆን በወዳጅነት አደባባይ ችግኞችንም ተክለዋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።